ከ26 ዓመታት በፊት በፖለቲካ አመለካከት ልዩነት የተገደሉ ወገኖች አጽም ከተቀበረበት ቦታ ወጥቶ በሃይማኖት ተቋማት በክብር አርፏል በትግሉ መስዋዕትነትን የከፈሉ ሰማዕታት ቤተሰቦች መሰል ጥፋቶች ዳግም እንዳይከሰቱ ልዩነቶችን በሰከነ መንገድ መፍታት ያስፈልጋል ብለዋል ኤሪያ አስፈጠነ ከዛሬ 28 ዓመታት በፊት የመላው አማራ ህዝብ ድርጅት ማዕድ ለአማራው ህልውና በመቆም በፖለቲካው ስርዓት ለመታገል ስራውን በይፋ ጀመረ ይሁን እንጂ በወቅቱ ማዕድ ሲያቀርበው የነበረው ጥያቄ በወቅቱ ስልጣነ መንበሩን የተቆናጠጠው በህወሀት አማካኝነት ተቀባይነት ሳያገኝ ቀርም የተወሰነው የማዕድ ክንፍ ደግሞ በሰላማዊ መንገድ ለመታገል አመቺ ሁኔታ ባለመኖሩ የትጥቅ ትግልን እንደ አማራጭ በመውሰድ በሰሜን ሸዋ የተለያዩ አካባቢዎች መንቀሳቀስ ጀምሮ ነበረ ይሁን እንጂ በተለያዩ ምክንያቶች ትግሉ ሳያፈራ ቀርቷል እናም 2022 ዓ.ም በሳግርት ቆላማ ቦታ ቀያፈር ተብሎ በሚጠራው አካባቢ አስር ወጣት ታጋዮች ሸሽተው በተጠለሉበት ተከበው ጥቃት ተፈጸመባቸው። በወቅቱ የአይንም ማኝ የነበሩት አቶ ወርቁ ተሰራ ወርቅ ሁነቱን ያስታውሳሉ። ጥቃ አካባቢዎቹን በሙሉ አሰሯቸው። ወደ ቤት ጨመሩ እኛ በቃ ምንም ማማራጨለንም ይሄን አስከሬን ስናው ለአሞራ ላሞራና ለውሻ አይጣልም ብለን አራት ሆነን ነው ሄነሪያ 16 ሪያሳ ዚያን ተጠይቀበር ነው እዚህ ጋር ያጋዘን ዶማ እንኳን እየተዋሰን ጉድባ ነው ግራና ቀኝ አፈር መንሸራቱን አየን እዚያ ላይ አስገባንና በቃ እያመቻቸን ቀበር ቀበርናቸው ግፍ ተገድለው አስከሪ ናቸው የትም ወድቆ የነበረው እና የተሰዉት ወጣቶች አጽም በክብር ወጥቶ በቤተ እምነት ተቋማት የማስቀመጥ ስራ ተሰርቷል በወቅቱ ከጥቃቱ ያመለጡት አቶ ሸዋፈረ ገብረ ወልድ በበኩላቸው ወቅቱ አስቸጋሪ ነበር ይላሉ ዙሪያውን ይህን ተከበድ ነው በጊዜ ነው ያመጧቸው አላየንም ማታ ነው ይች ቤት ጋር ነበር ይች ቤት ጋር ጠዋት ላይ ጥበቃ ላይ ነበር ዛፍ ላይ ዛፋ ስር ከዚ በኋላ በዚች ሲከቡ ዙሪያውን ሲከቡ ታየ ከዛ በኋላ ውስጥ ያለው ናበላት ለመቀስቀስ ቤት ውስጥ ከምለት ውስጥ አንዱ ነው ከተፈጸመ 26 አመታት ተቆጥሯል የአማራ ብዙሃን መገናኛ ድርጅት ያነጋገራቸው የህብረተሰብ ክፍሎችም እንደሚሉት ከ26 አመታት በኋላም ቢሆን በአማራው ላይ እየደረሰ ያለው ጥቃት ሊቆም አልቻልም ብሏል ይህንን ደግሞ ጥፋት ሊያስከትል በሚችል መንገድ ሳይሆን በሰከነ መንገድ መፍታት ይገባል ነው የሚሉት አማራው እርስ በርሱ መተላለቁ ሁሉም አንድ ሆኖ ለሀገርና ለህዝብ የተሻለ ነገር ለመስራት መደራጀት ነው በሁሉም ቦታ ላይ ያለው ጠንካራ መሆን አለበት መጠንከር አለበት ወጣቱ ትውልድ ትግስት ይኖረው ራሱን ይቆጣጠር ከመጥፎ ነገር ይወገድ በቃ የሚሆን ነገር የለም ማስተዋል ና ርቆ ማሰብ ያስፈልግል የሟቾች አጽም የትም ወድቆ እንዳይቀር በሚል አጽሙ ከነበረበት ቦታ ወጥቶ የሃይማኖት ስርዓት በሚፈቅደው መንገድ በክብር በቤተ ክርስቲያን እንዲያርፍ በመደረጉ ለሟች ቤተሰቦች ረፍትን ሰጥቷል ወይዘሮ አመለወልደ መድህን ከቤተሰቦች መካከል አንዷ ናቸው ዛሬ በአንድ መልኩ ደስ ና ያለኝ ለምን እዚህ ቦታ ላይ ወሬውንም ስሰማ የሆነ ቤተ ክርስቲያን በሌለበት ዝም ብሎ ዳሪ ላይ ነው የወደቁት ምናም ነው የሚባል ወር ይሰማለሁ ግን ያም ሆኖ እምነቱ የለኝ ሞቷል የሚለው ነበር በአንድ መልኩ ደግሞ አሁን ከዚህ ወጥቶ በክርስቲያን ቦታ ደብር ባለበት ቦታ አዝሞ ማረፉ በእኔ በጣም ትልቅ ረፍት ነው በቃ ባለፉት አመታት የተከፈለው መስዋዕትነት ለአማራ ህዝብ ብቻ ሳይሆን ለኢትዮጵያ ህልውና በመሆኑ አሁን በምንገኝበት ዘመንም ከፍ ባለ የአስተሳሰብ ልዕልና አንድነትን በማጠናከር ከሚከሰቱ ችግሮች መውጣት እንደሚያስፈልግ አማራ ብዙሀን መገናኛ ድርጅት ያነጋግራቸው የህብረተሰብ ክፍሎች ተናግረዋል አጽማቸው ከነበረበት ቦታ ወጥቶ በክብር ላረፉት አጋዮችም መታሰቢያ የሚሆን ሀውልት እንደሚቆምላቸውም ተገልጿል በዚሁ የምናልፈው ከውጭ የመረጃ ምንጭ ወደ ተጠናቀሩ ዜናዎች ይሆናል በሊቢያ የጦር አበጋዙ ጄኔራል ካሊፍ ሀፍታር ታማኞች ተኩስ አቁም ለማድረግ ተስማሙ በመዲናዋ ትሪፖሊ የሚገኘው የተባበሩት መንግስታት ድርጅት እውቅና ያገኘው መንግስትም ተኩስ አቁሙን አክብረዋል የጄኔራል ካሊፍ ሀፍታር ታማኞች ከመያዝያ ወር ጀምረው ትሪፖሊን ለመቆጣጠር ወታደራዊ ዘመቻ እያደረጉ ይገኛሉ መሰረቱን በትሪፖሊ ያደረገው መንግስት በቱርክ ፕሬዚደንት ራይሲ ታይፕ ኤርዶጋን እና በሩሲያዋቻቸው ቪላድሚር ፑቲን ጥሪ የቀረበልንን የተኩስ አቁም ጥሪ ተቀብለናል የሚል መግለጫ ወጥተዋል የጀነራል ካሊፍ ሀፍታር ታማኞች የተኩስ አቁም በትሪፖሊ በሰፈረው ኃይል እስከተከበረ ድረስ ለተኩስ አቁም ተገዢ መሆናቸውን ገልጸዋል የተባበሩት መንግስታት ድርጅት የተኩስ አቁም ውሳኔውን በማድነቅ እንዲከበርም ጠይቋል ሲል ሲጂቲን ዘግቧል